ብርቱና ነው ይሄ ጣፋንታ ለገኔ ማንመጣበት ምድር አስበኔ ማን ነው ማንነት ከፈጣሪ ተቸረን ጸጋ ነው ማንነት ማንስ ምን ነው መወለድ ፈልጎ ተወለደ ብዙቻችን ፈጣሪያችንና ማደራለን ቤታችን ያለው ፈተና ከሁሉም ቤት የበለጠ ፈተና እንደሆነ እናስባለን ይህ ለስግራሚዎቹ መንትዮች አስደናቂ ታሪክ ነው የብሩይ ምሮ ባለቤቶቹ ጣን ምላሻቸው መለያቸው ነው ብሩይ ምሮአቸው ይደንቃል ካባደራቢዎቹ ጸሎት አዘውታሪዎች እዝገበ ጸሎት በብሬል ጻፉ መልእክተኞች ደግሞ ሙያተኞች ዶሮን ከነብልቷ ገንጣዮች እናታቸውን የሚያግዙ የጠቅላይ ወዳጆች ሶስቱ የአንድ ቤት ልጆች የሸቱ መለሰ ድንቅ ልጆች ፍቅራቸው በምርክክ የሚያስጌድ ጭብጨባ የሚበዛላቸው ደግሞ የሚያስለቅሱ ሳቃቸው የሚጋባ እንቁዎች ተወዳጁ ዳዊት ጽጌ አድናቂዎች እናን ለበጎነት የተጠቀምክ በብዙ ነገር የሙያችን ተምሳሌት የሆንክ ሴፉ ፋንታውን ደግሞ ወዲህ የሚገርም እናትነት ለሰባት ዓመታት ዘለቀ ፈተና ከፈጣሪ የተሰጠን አሚን ብሎ የመቀበል ጸጋ ትግስትና ጽናት አጣትና ተስፋ ሆነም ከልጆቿ ጋር ኃይል ላይ ለመታየት ተስፋ ያልቆረጠችው እናት ባይሳካላት እንጂ ያልሞከረችው የለም የነ ሄራን የነ ሶሊያና እና የነ አናንያ እናት ይህ እንዲሆን ግን $400,000 በላይ ርብርብ ያስፈልጋል ሴፉ መልካምነት የዳዊት ቅንነት የኢንጂነር ቢጃ በጎነት የወለደው ቅድስና ነው ሰባት ዓመታትን የዘለቀው የእናትነት ጭንቀት እሷንም ብርሃን ማየትን ይፈልጋሉ እናታቸውን አይን ለማየት ተስፋ አልቆረጡም ማየት እናት እንዳለቻቸው በስጋ ለማየት ፈጣሪያቸውን አመስጋኝ ጸጣቸውን አክባሪዎች ይሳካላቸው ዘንድ ዘውትር ንጠላቸውን አጣፍቶ ይጸልያሉ ምስጋና አንደበታቸው አልተዘጋም በሽብሸባ እጃቸው አልቦዝንም በጎንብሶ እጅ ይነሳሉ ጸሎታቸው ግን እንዲህ ይላሉ ዘውትር ጌታ ሆይ ታሪኬን ቀይረው ሰዋርገኝና ሰው ይግራቦ ይላሉ ሰው ይግረመው ሰው አርገኝና ሰው